ሰላም አለይኩም ወራህመቱላሂ ወበረካቱ። የጠቃሚ ቻናል ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ዛሬ በአባያ መጥቻለሁ። ሰብስክራይብ አድርጉኝ። አባያ የቱርክ ልብስ ቀሚስ አይነት፣ የድሪያ አይነት፣ የፋሽን አይነት ይዤላችሁ መጥቻለሁ። ይህን ይመስላል። የመቅረሚያዎች አይነት በጣም ዘመናዊ የሆኑ የቱርክ ልብሶች ናቸው። ከዱባይ ከቱርክ የሚመጣ ነው እና ከተለያየ ሀገር የመጣ ልብስ ነው። በጣም ምርጥ ልብስ ነው፣ ፋሽን ነው እና ለኢዳችሁ ሸብረቅረቅ ላደርጋችሁ ነው። ይህንን ቪዲዮ አይተን ነው ብላችሁ ከመጣችሁ ብዙ ዲስካውንት ይደረግላችኋል እና ዲሲ ያላችሁ፣ ሜሪላንድ ያላችሁ ግራጁዌት ካላችሁ አረፋ መጥቷል። ለኢድ፣ ለስራ፣ ለተለያየ ለአራስም፣ ለስጦታም፣ ለሀገርም ሌላ ምስቴት ያላችሁ ላኩልኝ ካላችሁ ይላክላችኋል። በቃ ሞቅ ያለ ገበያ ነው። እንግዲህ እንዴት እንደሚያምር አስቡት። እንግዲህ በጣም ትልቅ ነው ልብሱ፣ በጣም ዘመናዊ ነው። በምትፈልጉት አይነት አለ፣ የስራ አለ፣ የበጋ የክረምት ሁሉም አለው እና ይህን ይመስላል። እንግዲህ ደስ ብሏችሁ ነው የምትሄዱት። የወንዶች አለ፣ የልጆች አለ። ድሪያ በዚህ አይነት ተዘጋጅተዋል። እንግዲህ ያልተሰፋ እዚሁ ስለሚሰፋ ችግር የለውም፣ መግዛታችሁ ብቻ ነው። እዚህ ጋር ደግሞ የሰርግ አለ፣ የሞሮኮ አለ፣ የተለያየ ሀገር ነው ያለው። እኔ ዝርዝሩን ባላቀውም የተለያየ ቁፍጣን አለ፣ ምን አለ፣ አባያዎች ክፍት አባያዎች አሉ። የተለያየ አይነት ሞዴል ልብስ ነው ያለው እና ይህን ይመስላል። እንግዲህ ዘና በሉ። ስፔሻሊ ቪዲዮ አይቼ ነው የመጣሁት ለሚል ሰው ዲስካውንት አለው። እንግዲህ ዘና እያላችሁ የወንዶች እዚህ ጋር ነው ያለው። የቶብ አይነት አለ፣ የመኝታም አለ፣ የሰላትም አለ፣ ለኢድም ይሆናል። እንግዲህ ድሬሶች አሉ፣ ለሚዜዎች የሚሆኑ፣ ለሙሽራም ይሆናል፣ ሁሉም አለ። እናንተ መታችሁ መምረጥ ብቻ ነው። የአርቲፊሻል አይነት አለ፣ የጌጣጌጦች አይነት አለ እና በጣም የሚያምር ልብስ ነው ያለው። ይህን እንዳይጮህ ዘግቼው አነሳለሁ ብዬ ነበር። አጋጣሚ ሰው አይመጣም ብዬ ነበረ፣ መጣና አስጮኸብኝ። ቅርታ አድርጉ። እንግዲህ ቅርታ ብላናል። በጣም ታይቶ የማይጠገብ ልብስ ነው ያለው። ቀላል ደግሞ ለወጣት ልጆች የሚሆኑ ለትልቅ ሰው የሚሆን ለሁሉም ነው ያለው። ይህን ይመስላል። የተለያየ እድሜ፣ የተለያየ
ለልጆችም ሆነ ለአዋቂ በየአይነቱ ነው ያለው። ይህናም ከፈለጋችኋለን የጌጣጌጦች አይነት አለ፣ ሽቶ አለን፣ እጣን አለን፣ ሁሉ ነገር አለን። እናንተ ብቻ ጠይቁን፣ እኛ ያላችሁበት ድረስ እንልክላችኋለን። እና ይህን ይመስላል። ብቻ ከፈለጋችሁ ከቪዲዮ ላይ ስክሪንሾት አድርጋችሁ የምትፈልጉትን ብታዙን ደግሞ እንልክላችኋለን እስካላችሁበት ድረስ። የሞሮኮም አለ፣ የተለያየ ሀገር ነው ያለው። የሙሽራም አለን፣ ሁሉንም እናጌጣለን እኛ። አልባሳቶቹ ታይተው የሚጠገቡ አይደሉም። የጌጣጌጥም አይነት አለን። ልዩ ነው እላችኋለሁ። እንግዲህ መርጣችሁ ብቻ ይሄን ፈልጋለሁ ስትሉ እኛ እናደርስላችኋለን። እናንተ ብቻ ለመግዛት ያኑራችሁ፣ እኛ ደግሞ ለመሸጥ ያኑረን። የተለያየ አይነት የምትፈልጉት ሞዴል ነው ያለው። በጣም በብዛት አለ እቃ። ይህን ቪዲዮ አይተን ነው ስትሉ ደግሞ ይሄ ስፔሻሊ ለሙሽሮች፣ ለሙሽራ እናቶች በጣም የተመቻቸ ነው። محمد ما عرف قال لي لما تخلص التسلي او مش مشكله الباص كمان بيوديه هنا بيجيك على طول. ربنا يكرمك يا بطل. عارفه والله يا بطل، بس عارفه عشان اخلص، انا عارفه اخلص بالمي. ربنا يسلم على عيني. مع السلامه. አይቶ የሚጠገብ አይደለም። ልብሱ በቃ እንዳለ ልውሰደው ነው የምትሉት? እውነት እኔ እንደዚህ አንድ አይነት የሚያምር እንደዚህ አይቼ አላቅም። በጣም ጥራት ያለው ነው፣ ዝም ብሎ እንትን ያለ አይደለም። እና በጣም ጥራት ያለው ልብስ ነው ያመጡት። እዚህ ጋር እንደፈለጋችሁ መርጣችሁ መግዛት ብቻ ነው። እና እየመጡ እያስጮሁብኝ በዛ ነው ሁለቴ ሶስቴ ነው የቀረጽኩት። አሁን መሽቷል የሉም ብዬ ነበረ፣ ግን አሉ። አሁንም እየመጡ ስለሆነ ነው። እና ቅርታ አድርጉልኝ። እንግዲህ የምትፈልጉትን ምረጡና ግዙ። አድራሻውን ከስራ አረግላችኋለሁ። ይህን ይመስላል። ጀማ ጨርቆ ጨርቅ እንዳይመስላችሁ። አያችሁት? እንደዚህ ነው። No, right? He's not an interpreter, right? No,
እና አሁንም መተውብኛል። እንግዲህ ይቅርታ አድርጉልኝና ይኸው እናንተ ምረጡ። አባያም አለ በየአይነቱ። አድራሻውን ከስር አደርግላችኋለሁ። እና እናንተ ስክሪን ሾት አድርጋችሁ ይህንን ገዛለሁ ካላችሁ እንልክላችኋለን። እንግዲህ ዝንጥ ዝንጥ ያሉ ሙሽሮቹን አልብሱ፣ አግቡ። ወንዶችም ዝም ብላችሁ አትቀመጡ፣ ጊዜ ያልፋል። ልጅ በልጅነት ነው፣ ውለዱ። በጣም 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 የሚወደድ ልብስ ነው። እንግዲህ ይመቻችሁ። ቪዲዮን ከወደዳችሁት ሰብስክራይብ አድርጉ። ጥያቄ ካላችሁ ለመመለስ ዝግጁ ነን። ሰብስክራይብ አድርጉ፣ ለሌላም ሰው ሼር አድርጉት። አላልኸይር ከፈዓለ፣ ለኸይር ነገር ያስተዋወቀ ሰው ራሱ እንዳደረገው ይቆጠርለታል አላህ ዘንድ። ለሌላም ሰው እንዲጠቅም እንዲደርስ አድርጉት። በተለያየ አጋጣሚ ለሰው ልጅ ሰበብ ብታደርሱ ለእናንተ ማጅር አለው እና ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ኢድ ሙባረክ።